ሰላም ጤና ይስጥልን የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ለታዩ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። በኦሮሚያ ክልል ቦረና ዞን በደረሰው ድርቅ ከአንድ ሚሊዮን በላይ የቁም እንስሳት ህይወት ማለፉን የኦሮሚያ ክልል ግብርናና ምርምር ኢንስቲትዩት አስታወቀ። የኢንስቲትዩት የግብርናና ትራንስፎርሜሽን አስተባባሪ ዶክተር ሳሙኤል ቱፋ የሞቱት እንስሳት ቁጥር ከአንድ ወር በፊት በአካባቢው ዝናብ መጣል ከመጀመሩ በፊት በተሰበሰበው መረጃ መሰረት መሆኑን ገልጸዋል። ዝናብ መጣል ከጀመረ አንስቶም ቢሆን የድርቁ ተጽዕኖ በመኖሩ የተነሳ ተጨማሪ የቤት እንስሳት ህይወት ሊያልፍ የሚችልበት እድል መኖሩንም ጠቁመዋል። ኢትዮጵያ ካሏት የቀንድ ከብቶች መካከል በቦረና የሚገኙት የከብት ዝርያዎች ለኢንቨስትመንትም ይበልጥ ተመራጭ መሆናቸው ይነገራል። አሁን ግን በድርቁ ምክንያት እንስሳት በመሞታቸውና ሌሎቹም በመጎዳታቸው በሀገር ሀብት ላይ እየደረሰ የሚገኘው ጉዳት ከፍተኛ መሆኑን ተናግረዋል። በኦሮሚያ ክልል በደረሰው ድርቅ ሳቢያ ከ14 ሚሊዮን በላይ እንስሳት ጉዳት ደርሶባቸዋል። ከዚህ ውስጥ 1.3 ሚሊዮን በላይ የቁም እንስሳት ህይወታቸው ሲያልፍ ከ2.8 ሚሊዮን በላይ የሚሆኑት ደግሞ በመኖ እጥረት የተነሳ በመዳከማቸው በሰው ድጋፍ የሚንቀሳቀሱ መሆናቸውን የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን መግለጹ ይታወሳል። ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለዩ። የደርግ መንግስት ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት መለየታቸው ተሰምቷል። የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የሂድሪ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይቷል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላለፉባቸው ሁኔታዎች የሚተርክ አብዮቱና ትዝታ የሚል መጽሐፍ እያበረከቱ ሲሆን በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው ነበር። ትግራይ አድዋ ውስጥ የተወለዱት ሌፍትናንት ኮሎኔል ፍስሐ ደስታ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግሥተ ሳባ እንዲሁም ሁለተኛ ደረጃን አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት ተከታትለዋል። በተጨማሪም አዲስ አበባ በሚገኘው ኮተቤ ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ከዚያም በኋላ ወደ ሐረር ጦር ትምህርት ቤት ገብተው ከሰለጠኑ በኋላ በንጉሱ ቤተ መንግስት ውስጥ ገብተው ተመድበው አገልግለዋል። ሌትናል ኮሎኔል ፍስሐ ወደ አሜሪካ በመሄድ ከፍተኛ ወታደራዊ ስልጠና ወስደዋል። ከዚህም ባሻገር በአዲስ አበባ ዩኒቨርሲቲ የህግ ትምህርት ተከታትለዋል። ንጉሱን ከስልጣን ያስወገደው ህዝባዊ አብዮት ሲፈነዳና በደርግ አማካኝነት ጊዜያዊ ወታደራዊ አስተዳደር ሲመሰረት ከጦር ኃይሉ ተወጣጥተው የአመራርነት ቦታውን ከያዙት የወቅቱ ከፍተኛ ባለስልጣናት መካከል አንዱ ነበሩ። ከዓመታት ቆይታ በኋላ የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ እንዲሁም የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ኢሄድሪ ሲመሰረት የቀድሞው ፕሬዚዳንት መንግስቱ ኃይለማርያም ምክትል በመሆን የሀገሪቱ ሁለተኛ ሰው ለመሆን በቅተው ነበር። ከአማጽያኑ ጋር ለ17 ዓመታት የእርስ በርስ ጦርነት ውስጥ የቆየው አስተዳደራቸው እየተዳከመ መጥቶ ፕሬዚዳንቱ ሀገር ለቀው ከተሰደዱ በሳምንታት ውስጥ የአማጽያኑ ስብስብ ኢህአዴግ አዲስ አበባን ሲቆጣጠር የሂድሪ መንግስት ፍጻሜ ሆኗል። ኮሎኔል ፍስሐ ደስታን ጨምሮ በሀገር ውስጥ የተገኙት የቀድሞ መንግስት ባለስልጣናት በሀገሪቱ ውስጥ በተፈጸሙ ጭፍጨፋዎችና በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰው ለዓመታት በተካሄደ የፍርድ ሂደት እስር ተፈርዶባቸዋል። ኮሎኔል ፍስሐ ደስታም ለ20 ዓመታት በእስር ካሳለፉ በኋላ ከ10 ዓመታት በፊት በይቅርታ መፈታታቸው ይታወሳል። ኢትዮጵያና ደቡብ ሱዳን በኤሌክትሪክ ኃይል ትስስር ለመፍጠር የሚያስችላቸውን ሰነድ ተፈራረሙ። ስምምነቱን የፈረሙት በኢትዮጵያ በኩል በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴታ ዶክተር ሱልጣን ወሊ ሲሆኑ በኢነርጂና ግድብ ሚኒስትር ረሲም ጆን ናቸው። በስምምነቱ መሰረት ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ መሆኑም ተመላክተዋል። በስምምነቱ በመጀመሪያ ዙር 100 ሜጋዋት ኃይል ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃ ወደ 400 ሜጋዋት ለማሳደግ ነው ተብሏል። የኃይል ማስተላለፊያ መስመሮቹም ሁለት ምዕራፎች ያሉት ሲሆን የመጀመሪያው ከጋምቤላ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳኗ መልካን ከተማ 357 ኪሎ ሜትር የ250 ኪሎ ቮልት መስመር ዝርጋታን ያካትታል። ሁለተኛው ምዕራፍ ደግሞ ከ400 እስከ 500 ኪሎ ቮልት ተሸካሚ መስመሮችን ኤሳ ቴፒ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳን ዋና ከተማ ጁባ የሚዘረጋ ሲሆን 700 ኪሎ ሜትር ርዝመት አለው ተብሏል። ኢትዮጵያ እስካሁን ለሱዳንና ለጅቡቲ ኤሌክትሪክ ኃይል በመሸጥ የውጭ ምንዛሪ እያገኘች መሆኑ ይታወቃል። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋ የሚታወስ ሲሆን ሱዳን ከአምስት እስከ ስድስት ወራት የሚሆን የኤሌክትሪክ ፍጆታ ክፍያ ለመክፈሏን የኢትዮጵያ ኤሌክትሪክ ኃይል መግለጹ ይታወሳል።
በምዕራብ ጎንደር ዞን በመተማ ወረዳ መቃቀብሌ የታገቱ ሁለት ግለሰቦች በጸጥታ ኃይሉ በተደረገ የተኩስ ልውውጥ መለቀቃቸውን የመተማ ወረዳ ፖሊስ ገለጸ። ሚያዝያ 9 ቀን 2014 ዓ.ም መተማ ወረዳ ዘባጭ ባር ቀበሌ አንደኛ ተረፈ ሰማው፣ ሁለተኛ ቢነው ዓለም የተባሉ ወጣቶች ከብት እየጠበቁ ባሉበት ሰዓት አፍነው በመውሰድ ወደ ቤተሰቦቻቸው በመደወል 400 ሺህ ብር እንዲያመጡ መጠየቃቸውን የወረዳው ፖሊስ ጽፈት ቤት ኃላፊ ኢንስፔክተር ወለላው ተገኘ ተናግረዋል። የታጋች ቤተሰቦቻቸውም ለወረዳው የጸጥታ አካል አመልክተው የወረዳው ጥምር የጸጥታ አካል ሲቆጣጠር ከቆየ በኋላ በተደረገ አሰሳና የተኩስ ልውውጥ ነጻ ማውጣት መቻሉን ተናግረዋል። ዳሽን ባንክ ደንበኞቹ የዲጂታል መታወቂያ እንዲያገኙ የሚያስችል ስምምነት ተፈራረመ። ዳሽን ባንክ ከብሔራዊ የዲጂታል መታወቂያ ፕሮግራም ጋር የባንኩ ደንበኞች የዲጂታል መታወቂያ እንዲያገኙ የሚያስችልና ባንኩ በአገር አቀፍ ደረጃ በሚደራጀው የማንነት ምዝገባ ስርዓት ተጠቃሚ እንዲሆን የሚያደርግ የመግባቢያ ስምምነት ተፈራርሟል። በፊርማ ስነ ስርዓቱ ላይ የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ ዜጎች ዘመናዊ ብሔራዊ መታወቂያ አለመኖሩ የባንክ ዘርፉን እድገትና የዜጎች የፋይናንስ ተጠቃሚነት በእጅጉ ገድቦት እንደቆየ ገልጸው፣ ይህንኑ ችግር ለመቅረፍ ብሔራዊ የመታወቂያ ፕሮግራም ይፋ ሆኖ ዜጎች የተለየ ብሔራዊ መታወቂያ እንዲኖራቸው እንቅስቃሴ ሲደረግ መቆየቱን ገልጸዋል። ከዚሁ ጋር በተያያዘም የኢትዮጵያ ብሔራዊ ባንክ በቅርቡ ባወጣው መመሪያ መሰረት ሁሉም የገንዘብ ተቋማት የደንበኞቻቸውን ዝርዝር መረጃ በሚገባ በማጣራትና በማደራጀት በመረጃ ቋት መዝግበው መያዝ እንዳለባቸው መደንገጉን አስታውሷል። ይህንን መመሪያ ለማስፈጸም ብሎም የብሔራዊ መታወቂያ ፕሮግራምን ከግብ ለማድረስ ባንኩ ቁርጠኝነቱን በማሳየት ከፕሮግራሙ ማስተባበሪያ ጋር በትብብር በመስራት ለደንበኞች የዲጂታል መታወቂያ ለመስጠት የሚያስችለውን ስምምነት መፈጸሙን ተናግረዋል። የብሔራዊ መታወቂያ ፕሮግራም ስራ አስኪያጅ ዮዳሄ አርአያ ስላሴ በበኩላቸው የዲጂታል መታወቂያው ባንኩ ከደንበኞቹ ጋር የመተማመኛ ምቹ ስርዓት ለመፍጠር እንደሚያስችለው ገልጸው፣ በቀጣይ አንድና ሁለት ዓመታት አብዛኛው የባንኩ ደንበኞች የዲጂታል መታወቂያ ይኖራቸዋል ብለዋል። ልዩ የዲጂታል መታወቂያ በባንኩ መተግበሩ ሀገራዊ ፋይዳው ከፍተኛ እንደሆነና ወደፊትም ልዩ የዲጂታል መታወቂያ ተጠቃሚ የሚሆኑ ደንበኞች በየትኛውም ቦታ ሆነው የገንዘብ ተቋማትን ለመጠቀም ቢፈልጉ ማንነታቸው በቀላሉ ስለሚለይ ሊያጋጥሙ የሚችሉ ችግሮችን እንደሚቀርፍ በፊርማ ስነ ስርዓቱ ላይ ተገልጿል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።